ዛሬ ላይ የምንሰራውን ስራ ትልቅ ደረጃ ላይ ለማድረስ ሂደቱን ልናምንበት ይገባል። የምናምነው ሂደት ውጤት ሲኖረው ከትክክለኛ የስኬት ጎዳና ያደርሰናል። ጎዳናችን በጥረት ሲታገዝ ጉዟችን ደና መንገዱን ቀና ይሆናል። ዛሬ ቀና የሆነ መንገድ ለነገ ይተርፋል። አዋሽ ባንክ ባመቻቸው የኢንቨስትመንት ቁጠባ ሂሳብ የስኬት ጎዳናችን ፈጣን ይሆናል። ዛሬ ላይ በመቆጠብ ምቹና አዋጭ የብድር አገልግሎት ያገኙ። ጀማሪና አነስተኛ የሥራ ዘርፎችን በማበረታታት ወደ ትልቅ ኢንዱስትሪ ለመቀየር አዋሽ ባንክ በርካታ የቁጠባና ብድር መንገዶችን አመቻችቷል። ለስኬት የሚያቀርበውን የአዋሽ ኢንቨስትመንት ቁጠባ ሂሳብን በመጠቀም ህልሞን ትልቅ ያድርጉ። አዋሽ ባንክ። እርጥበት የቤቶን ወይም የቢሮን ግድግዳ ያበላሸ ተቸግሯል? አባይ ኤስዲ ቀለምን ይጠቀሙ። አስቸጋሪ የአየር ሁኔታ መቋቋም የሚችል በፍጥነት የመድረቅ ባህሪ ያለው ኬሚካሎችን መቋቋም የሚችል ለኮንክሪትና ለግንባታ ወለሎች በጣም ጥሩ ማጣበቂያ። ትንንሽ ክፍተቶችን ዘልቆ ይሞላል። የኮንክሪት አቧራን ያስወግዳል። አባይ ኤስዲ ቀለምን ይጠቀሙ። ሊታጠብ የሚችል መርዛማ ያልሆነ ዝቅተኛ ሽታ ውሃን መቋቋም የሚችል ማራኪ ሻካራ እይታና ረጅም እድሜ ባለው በአባይ ኤስዲ ቀለም ይጠቀሙ። የቤቶን ወይም የቢሮ ውጫዊ ስታይ ውበቶች ለአመታት ያለንከን ያሳምሩ። ለውስጥና ለውጭ ግድግዳ የኢንቼት የኢፖክሲ የመኪና ቀለምና ውሃ እንዳይዘልቅ የሚከላከል ኬሚካል። የአባይ ኤስዲ ቀለም አምራጅ ጀላራም ኤስዲ ማንፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር አድራሻ ጎፋ ገብርኤል ወረድ ብሎ ቤተፋጌ ቤተክርስቲያን ጀርባ ወይም ከጎተራ ወደ ሳሪስ ወረድ ብሎ ሙለጌ ህንጻ ስር ያገኙናል። ስልክ 0946444444። ውድ ተመልካቾቻችን የኢትዮ አውቶሞቲቭ ፕሮግራሞች እንደቀጠሉ ናቸው። ይህንን ፕሮግራም ወደ እናንተ እንድናደርስ አጋር የሆኑን አባይ ኤስዲ ቀለምና አዋሽ ባንክ ናቸው። አባይ ኤስዲ ቀለም ውብና ማራኪ የሆኑ ከተለያዩ የአየር ጸባዮች ጋር የሚሄዱ ቀለሞችን በማቅረብ ላይ ይገኛሉ። ከሚያቀርቧቸው ምርቶች መካከል የቤት፣ የመኪና፣ የእንጨት፣ የወለል ኢፖክሲ እንዲሁም ደግሞ የብረት ዝገት መከላከያ ቀለሞችም አሏቸው። ስለ አባይ ኤስዲ ቀለም የበለጠ መረጃ ማግኘት ከፈለጋችሁ አባይ ኤስዲ ፔንትስ በማለት የቴሌግራም ቻናላቸውን በመቀላቀል ማግኘት ትችላላችሁ። ሌላኛው አጋራችን አዋሽ ባንክ ነው። አዋሽ ባንክ ባዘጋጀው የኢንቨስትመንት ሶሉሽን አካውንት ተጠቃሚ በመሆን የወደፊት እቅዶን ከግብ ያድርሱ። ለበለጠ መረጃ አቅራቢያው የሚገኘውን የአዋሽ ባንክ ቅርንጫፍ ያገኙ ወይም የደንበኛ አገልግሎት ቁጥር 8980 ላይ ይደውሉ። አጋሮቻችን ከልብ እናመሰግናለን። በማስከተል ወደ እናንተ የምናደርሰው የኢትዮ አውቶሞቲቭን ትምህርታዊ ፕሮግራም ይሆናል። በዛሬው ትምህርታዊ ፕሮግራማችን ስለ ዲዝል ፓርቲኩሌት ፊልተር የምናስቃኛችሁ ይሆናል። መልካም ቆይታ። ሰላም የኢትዮ አውቶሞቲቭ ተከታታዮች፣ እንዴት ከረማችሁ? በዛሬው የኢትዮ አውቶሞቲቭ ፕሮግራማችን በከተማችን መነጋገሪያ የሆነውንና ብዙ አሽከርካሪዎችን ለከፍተኛ ወጪ የዳረገውን ዲዝል ፓርቲኩሌት ፊልተር ወይም DPF እናያለን። አብራችሁን ቆዩ። DPF ምንድነው? DPF የአካባቢ ጥበቃ ደህንነት የወለደው ዲዝል ወይም ናፍጣ መኪኖች ላይ የሚገጠም የበካይ ጭስ ማጣሪያ መሳሪያ ነው። እስኪ እንዴት እንደሚያጣራ እንመልከት። DPF የጭስ ማጣሪያ ሲስተሙ ላይ የሚገጠም ሲሆን ከካታሊክ ኮንቨርተር በፊት ወይም በኋላ ሊገጠም ይችላል። አሰራራቸው ሙቀትን መሰረት ያደረገ ስለሆነ አንዳንድ DPF ሲስተሞች ቀጥታ ከቱርቦ ቻርጀር ቀጥሎ ሊገጠሙ ይችላሉ። የDPF ዲዛይን ሃኒኮምብ ፊልተር ወይም የንብ እንጀራ አይነት ማጣሪያ ኖሮት በብረት ሽፋን የተሸፈነ ነው። ከDPF ጋር የተያዘ ፕሬጀር ሴንሰር ሲኖር የDPF ጭስ ማስገቢያና ማስወጫ ላይ የተገናኘ ወደ ፕሬጀር ሴንሰር የሚያመራ ቱቦ አለው። የDPF ሃኒኮምብ ማጣሪያ ኮርዲዮራይት ዎል ፍሎ ፊልተር ወይም ደግሞ ሲሊከን ካርባይድ ዎል ፍሎ ፊልተር ከተባሉ ቁሶች የተሰራ ነው። የDPF ዋና ስራ በናፍጣ የሚሰሩ መኪኖች የሚፈጥሩትን ፓርቲኩሌት ወይም ተረፈ ምርት አስቀርቶ ወደ ከባቢ አየር እንዳይገቡ ማድረግ ነው። እነዚህ ፓርቲኩሌት ለመተንፈሻ አካላት በጣም ጎጂ ናቸው። እነዚህ ጎጂ ቅንጣቶች በአይን በማይታዩ ጥቃቅን ማጣሪያዎች እየተጣሩ ይጠራቀማሉ።
ከዛም ሪጀነሬሽን በሚባል ሂደት በሙቀት ተቃጥለው እንዲጠፉ ይደረጋል። ሪጀነሬሽን የተባለው ሂደት ቅንጣቶቹ መተላለፊያ ቱቦን እንዳይዘጉት ያደርጋል። የሪጀነሬሽን አይነቶች 3 ሲሆኑ እነሱም spontaneous regeneration, dynamic regeneration እና service regeneration ይባላሉ። spontaneous regeneration የሚከሰተው የDPF ሙቀት 600 ዲግሪ ሴንቲግሬድ ሲደርስ ነው። DPF የተባለው የሙቀት መጠን ላይ ባይደርስና ECU ወይም engine control unit የDPF የማስቀመጥ መጠኑ እንደደረሰ ካሰላ dynamic regeneration እንዲጀመር ትዕዛዝ ያስተላልፋል። dynamic regeneration እንደጀመረ ማወቅ የሚቻለው ዳሽቦርድ ላይ ምልክት ሲሰጥ ነው። ዳይናሚክ ሪጀነሬሽን ሙሉ ለሙሉ እንዲጨርስ ተሽከርካሪው የDPF ምልክቱ እስኪጠፋ ድረስ መቆም የለበትም። መኪናው በመቆም ምክንያት ሂደቱ ቢቋረጥ በሚቀጥለው ጊዜ በራሱ ይጀምራል። ይሄ ሂደት በተደጋጋሚ የሚቋረጥ ከሆነ የDPF መብራት ብልጭ ብልጭ ማለት ይጀምራል። ብልጭ ብልጭ የሚል የDPF መብራት ሰርቪስ ሪጀነሬሽን መካሄድ እንዳለበት ያመለክታል። ሰርቪስ ሪጀነሬሽን በስካን ቱል እና በባለሙያ መከናወን ይኖርበታል። በሰርቪስ ሪጀነሬሽን ተጨማሪ ሙቀትን ለመፍጠር ፖስት ኢንጀክሽን ወይም ከተለመደው ውጪ ከአንድ ጊዜ በላይ ነዳጅ ሊረጭ ይችላል። ይሄ የDPF ሙቀትን ወደ 600 ዲግሪ ሴንቲግሬድ በመውሰድ ቅንጣቶቹን ያቃጥላቸዋል። ብልጭ ብልጭ የሚለው የDPF ምልክት ችላ ከተባለ የፓርቲኩሌት ክምችት ከፍ ብሎ DPF መቀየር የሚያስፈልግበት ደረጃ ሊደርስ ይችላል። ውድ ተመልካቾቻችን የዛሬው ዲዝል ፓርቲኩሌት ፊልተር ላይ ያተኮረው ትምህርታዊ ቪዲዮአችን ይህን ይመስል ነበር። በቀጣይ በሌላ ትምህርታዊ ቪዲዮ እስከምንገናኝ ቸር ሰንብቱ። ተመልካቾቻችን እየተከታተላችሁ ያላችሁት ኢትዮ አውቶሞቲቭ ነው። በፕሮግራማችን ላይ ያላችሁን ማንኛውም ሐሳብ አስተያየት ጥያቄ ከስር በስክሪኑ ላይ በመታየት ስልክ ቁጥር ላይ አድርሱን። በማስከተል ወደ እናንተ የምናደርሰው የኢትዮ አውቶሞቲቭ ለጥያቄው ምላሽ የተሰኘው ፕሮግራማችንን ይሆናል። ይህ ፕሮግራም የእናንተን ቴክኒካዊ ወይም አውቶሞቲቫዊ ጥያቄ የምናስተናግድበት ሲሆን ይህንን ፕሮግራም ወደ እናንተ የሚያደርሱልን የኢትዮ አውቶሞቲቭ ፕሮግራም አዘጋጅና አቅራቢ የሆነው ፈለቀ ደምሴና የአውቶሞቲቭ መሐንዲስ የሆነው እዮብ በቀለ ይሆናሉ። ፕሮግራሞቻችንንና ምላሾቻቸውን እንድትከታተሉ በአክብሮት ጋብዛለሁ። መልካም ቆይታ። ተመልካቾቻችን እንግዲህ ተመልሰን መጥተናል። አሁን ደግሞ የእናንተን ጥያቄዎች የምንመልስበት ሰዓት ላይ ደርሰናል። የእናንተን ጥያቄዎች ሐሳብ አስተያየቶቻችሁን ለመመለስ እኔ ፈለቀ ደምሴና እንዲሁም ደግሞ ኢንጂነር እዮብ እዚህ ተገኝተናል። የአውቶሞቲቭ መሐንዲስ እዮብ እንግዲህ በተደጋጋሚ እናንተን ጥያቄዎች እየመለስን ነው። በሚያስገርም ሁኔታ ከውጭ ሀገር ሁላ ያሉትን ሲመጡ በኮል ኮንፈረንስ የተገናኘን ከችግራቸውን በመፍታት ላይ እንገኛለን። ስለዚህ ብዙዎቻችሁ ስልክ ስትደውሉ አንዳንዴ ቴክስት አድርጉልን፣ ቴሌግራም ላይም እኛም መልሰን እንደውልበት አጋጣሚ ያለ አንዳንዴ ከስራ ጋር በተያያዘ ስልክ ላናነሳ ስለምንችል ማለት ነው። ግን በተለይ ፕሮግራሙ በሚተላለፍበት ሰዓት ጥያቄዎችን መጠየቅ ትችላላችሁ። ሳምንቱ እንዴት ነበር? ሳምንቱ ጥሩ ነበር ፈለ። እንዴት ነህ? እግዚአብሔር ይመስገን ሁሉ ነው። ሰላም ስራ ጥሩ ነው? ሁሉ ሰላም። እስኪ የመጀመሪያ ደውያችን እንሂድ። ኢትዮ አውቶሞቲቭ ነው። ማንን በል? ዳንኤል እባላለሁ። ከባህር ዳር አካባቢ ነው የምደውለው። እሺ፣ ምን ነበር ችግሮት? ሪቮሉሽን ሃይሉክስ ይሄ ባለ 6 ማርክ ዋል አይደለ? የመፍቻ ምልክት አለችና እቺ ማሰሪያ ምልክቱ አይለችም ዳሽቦርዷ ላይ ተበራና 2-3 ጊዜ በኮምፒውተር አጠፋንልህ ብለውኝ እና ምንም በቃ ወስጄ በኮምፒውተር አጠፋንልህ ይላሉ። ወዲያውኑ ከጋራጅ እንደራኩ ተመልሳ ተበራልኝ። ልክ ስትበራ ጉልበቱን ንቅ አርጎ የማያዝና ከዛ ቼክ ኢንጂኑ የስላይድ የማንሸራተቻ ምልክቱ ምናምን እንዳለ ይበራል። ከዛ መልሽ ቁልፉን አንድ ስቴፕ እንዲያጠፋና መልሽ እዛው ላይ ሞተሩን ሰላጣፋ ስለው እነዛ ነገሮች ይጠፉልኝና ያቺ ሳትጠፋ ትቀራለች። ምንድነው ኤሌክትሪሻን ነው ያየሎት ወይስ ሜካኒክ ነው? ኤሌክትሪሻን ነው። ይሄ በኮምፒውተር የሚያውታል። ኮምፒውተሩን በዳያግኖስ ማሽን አንብቦም ምን ሰጠኛለውት ሲያነብር ሰው አልጠየቁ? ጠይቄው ነበር ከዚህ ቀደም
ታስሮ ነበር መሰለኝ አለኝና ምን ታስሮ ማለት ግልጽ ይሆን ምን በስፒድ ሊሚተር ነው ወይስ በምን የታሰረ ስፒድ ሊሚተር አስገጥመው ነበር እሱ ነበረው አለ ከዛ በፊት እኔ መኪናውን አላስኩትም ነበርና ماشي ገስተው ነው ከሰው ላይ አዎ ከሰው ከሹፌር ነው የተቀበልኩት ለካውንም መልሶ እንትን ይላል ተበራለች ያስቸገረ ያው ስፒዱን ነው የሚዘበይ ለክንቅ ንቅ ያደርጋል የሆነ ሰዓት ተነደ የወሰዱት ባለሙያ ዞሮ ዞሮ ጊዜያዊ መፍትሄ ነው እንጂ ቋሚ መፍትሄ አልሰጠውም። ደም በቃ አጠፋው ይልና ወዲያውኑ ሌላ ባለሙያ ጋር ወሰዱትም ሁለት ላይ አታየውት እንደዚሁ በእንትን ያነበቡ በአጋጣሚ ዚ ባህር ዳር አካባቢ ደግና የሚባለም ጋራጅ ነበር እናም ያው ሰው ማንከተ ስለዚህ እንደ ماشي انجينير ጥያቄ አለ እዚህ ላይ አይ በቃ ጥሩ ጥሩ ጥያቄ ነው የጠየከው ነው እንተከተ በቃ በቂ ነው ለማለት አይ ይለም እንግዲህ ተመልካቾችን ጥያቄን ስንመለከተው ዲያግኖስ አስተርግየው ነበር ነገር ግን ተመሳሳይ ቼክ ኢንጂኑ እየመጣ የሆነ ሰዓት ላይ አጠፉታል ከዛ ከሆነ ሰዓት በኋላ መልሶ ይበራል አይነት ነገር ነው ያንሱልን በዚህ አጋጣሚ ግልጽ እንዲሆንላችሁ መፈልገው ነገር ለተመልካቾቻችን ብቻ ሳይሆን ለቴክኒሻኖቻችንም ኢሬስ ለተደረገ ብቻ ከኮምፒውተር ላይ ወይም ደግሞ ከዳሽቦርድ ላይ ቼክ ኢንጂን ሊሆን ይችላል ላይዘር ሌሎችም ሊሆኑ ይችላሉ ኢሬስ ለተደረገ ብቻ ወይም ደግሞ ስለጠፋ ብቻ ያ ነገር ችግር ተፈቷል ማለት አይደለም ልክ ኢሬስ ያደርጉት ግልጽ ለማድረግ ያክል ኮምፒውተር ራም አለው ራንደም አክሰስ ሜሞሪ ሮም አለው ሪድ ኦንሊ ሜሞሪ ፕሮም አለው ኢፕሮም አለው ቢያንስ አሁን ደግሞ የሚመጡት ወደ 6 ሜሞሪ ያላቸው ናቸው እነዚህ ነገሮች ሜሞሪዎች ሲቀመጡ ያለ ምክንያት አይደለም ዝንዶም እግረ መንገዳችንን አንድ ምናነሳው ነገር አለ ዲያግኖስ ተደርጎ ኢሬዝ አድርገው ከሆነ ጊዜ በኋላ መልሶ የሚመጣ ከሆነ ቴምፖራሪ ዝም ብሎ ወቅታዊ ጊዜያዊ ሜሞሪ ላይ ሴቭ የተደረገውን አጥፋው ቼክ ኢንጂኑ ኦልሞስት የጠፋ ይመስላል ግን መልሶ ይሄ ነገር አሁንም ምን ይሆናል ይመጣል አንተ ያጠፋው ከቴምፖራሪ ሜሞሪው ላይ ነው እንጂ ከፐርማነንቱ ላይ አላጠፋው ሶ ከፐርማነንቱ ላይ የምታጠፋው ምንድነው እንዴት ነው ሊጠፋ የሚችለው ኢሬስ ታረገው ችግሩን እዛው ላይ በትክክል ሂደ ትራብል ሹት አድርገ ለምሳሌ ቼክ ኢንጂን ማበራ ከቼክ ኢንጂን አንዱ ኦክሲጅን ሴንሰር ቢሆን ኦክሲጅን ሴንሰሩ ትክክል አልሆን ብሎ ነው ያበራው ዳሽቦርድ ላይ የኦክሲጅን ሴንሰሩ ትክክል አለመሆኑን ሂደ ትራብል ሹት አድርገ ኦክሲጅን ሴንሰሩን ቀይረው አስተካክለው መጣ ኢሬዝ ካላደረከ በስተቀር ኢሬዝ ብታደርገው ኦክሲጅን ሴንሰሩ ጋር ያለውን ችግር ሳትፈታ መልሳውን መኪናውን ብታስነሳ ተመልሶ የችግር ይመጣል ስለዚህ ብዙ ሰው እስካን ቱሉን ይጠቀማል ኢሬዝ ያደርገውና ሂድ አይነት ነገር ነው ችግሩ አልተፈታም እኮ ለዛው ነው ተመልሶ ይመጣል በጣም እና ችግሩ የግድ መፈታት መቻል ካለበት ምን መሆን መቻል አለበት ቀጥታ ሂዶ የተበላሸውን እንትን ፓርት ወይ መቀየር ወይ ሪፔር ማድረግ አይዘር መስመር ትረስ ማድረግ ግዴታው ነው ያው ባሎነበት ሁኔታ ግን አንዳልከው አጥፍተው ሬዝ አርገው እንደምታ አጥፍተው ይሰጧቸዋል የጠፋው ለጊዜ ነው ከዛ ከኮምፒውተሩ ላይ የጠፋው ቦታው ችግሩ አልተገኘም ለዚህም አሁን አንተ ዛሬው ነገጠመህ ነገር ነው አዎ ዛሬ ምንድነው መሰለኝ የገጠመኝ እንዳጋጣሚ ሆኖ የሆነ መኪና ያያየው ነበር እና እዛ ስራ ቦታ መኪናው መጣ እንዶ ለቀላል ነገር ነው የመጣው አዎ ተገናኝ ይሰጠን ፊልትሩ እንዶ ለማስተካከል ያክል ምናምን ነበር ትንሽ ያፈሰ ሲል ምናምን ይፈልግ ነበር አሁን እንዳጋጣሚ ነው እስቲ ቼክ አድርግልኝ ምናምን ነገር ብሎ ስካንቱል ተጠቀምንና አንዳንድ ኢቢኤስ ምናምን ያስቸገረውም ነበር ይመስለኛል ይመጣል ይበራና ይጠፋል እና ያንን ኢቢኤስ ለማስተካከል ስካንቱል ሰካንና ስካንቱሉ ትንሽ ዘመናዊ ነበር የሚያጋልጥ አይነት ነገር ነው አውቶማቲካሊ ነው ቪአይን ምናምን ነገር መኪናውን አትመርጥለትምና ራሱ ነው እሱ ዳይሬክት የሚያገኘው መኪናውን ቪአይኑን የሚያስቀምጥል አመተ ምህረቱን የተሰራበትን አካባቢውን ሁሉ ሳይቀር ማለት ነው እና መኪናውን እኔ ዝም ብዬ ይሄ መኪና ስፕሬሶ ነው አይደል አዎ ስፕሬሶ ሱዙኪ ነው ስፕሬሶ ሱዙኪ መቼ ነው 2020 ይለኛል እና እዛ ላይ የሚለው ሶኮዳ የሚገርም 2019 ሞዴል ነው መኪናው ግን ሱዙኪ
سبراي سونو تملكت يتلتفو مالتنا even the موزولا هيدا بيعين الناس يلتفوت من دنو هاي هاي موديل بلو جابان ناس كمتوت تملكت إنديانو جن مكينو إن سكانتو لاي إني عندنا دقيزي زم بتعمل زي زمان أي سكانتو لوتشين متكم أهون النزي اللي جوتش وين مدمو النزي سويتش بقى الله لو هين مكينا أنتنو مدنو ماتيري على تكاكا مونغبتو كونسيبتو نورو أتشون نورو بيون نورو بقى الله لو سكانتو لاتشون ساكتو واو سيغازو سيغازو بياسفتشو بياسفتشو أهون قدي اسمي أورو اسبريسو سوزوكي هاي هاي يالنا ميورو مكينو سهودا هاي اسراستين إماجين أهون يزيني أكل يتايتل ملايت بلاس يا متمرت عندما تدو حالا مالتنو بزو سوتش علاقصالو ماكينه سيغازو لمندنو كمغزاتو بفيت منم 3000 بر يا مولا متواطوچ ሁለት ቦታ 3 ቦታ እንኳን بتاسفتشنو لمندما تاسفتشو አንዳን ማኪና ሻጮች ምን ያደረጉ መሰለም ለታስፈትሽ ቆጣ 10000 ብር ትከፍላለ ይሉሃል 10000 ብር ላለመክፈስ አታስፈትሽ ትወጣለ ግን እዚህ ጋር የሚሊየን ብር ማኪና ነው መጣጣው እና ፍተሻ ያው እኛም ባቅማችን የተወሰኑትን እንደም ያገዝን ነው ገንዘብ የለየው ካሉ እንደንም ይያለ ያው ከጊዜ ጥረትም ሆኖ ምንድነው እናደርገው አንዳንድ የራሳችንን ፈትሽላችኋለን ካቀም በላይ ሲሆንብን ደሞ እኛም እናምናቸውን በየአካባቢው ቄራ አካባቢ ሎን ቄራ አካባቢ እምናቃቸው እንግዲህ ስላሉ ነው ወልደ ማርያም ጋራጅ እናምን አሉ ለነሱ ጥቆማ እየሰጠን መገናኛነን ሲል ወደ ሰሚሰ አካባቢ ያሉ ታች ደሞ ወደ ታች ወደ ቃልቲ አንተ ጓደኛ ማን ደበቀደ ያ እናሰፋሉ ጌቱ አሉ ወደ ሳንት ሰበታ ሰበታ ጌቱ አዎ ስለዚህ መኪናህን ምታቀው ሰው ጋር ቤተሰብ ደሞ ካለ አይዋሽ ለምን አንዳንድ ጊዜ ፈታሾችም የተሰባጠሩ ስለሚያስቸግሩ መኪና ላይ ባካቹ አስፈትሹ ሳታስፈትሹ አትግዙ እንግዲህ አሁን በጣም ወንጀል ተበራክቷል መኪና ከነነብሶ እየተሰረቀ ነው ተሰርቆ ሞተር እየተቀረ ያለ ነው ተገልብጦ ብዙ ጊዜ ብለማል ይሳይ በሚያሰለች ሁኔታ ዩቲዩብ ላይም ገብተው ማየት ይችላሉና ጥንቃቄ አድርጉ በጣምና ዛሬ በጣም ትንሽ ለየት ያለ ነገር ነው እሱ እንደውም በኮንፊደንስ ነበር 2020 ካስፕሬሶ ሱዙኪ ምናምን አሁን እኮ ቦሎ ላይ ራሱ መያዝ ነበርበት እንዴ እነሱ እንዴት አለፈ በውጨኛው ነው አስካና ያረጉትማ መኪናውን አሁን እኮ ቦሎ ሲሄዱ ይያዛሉ ራሱ አሁን ይሁን ምንድነው አይ ያረጋሉ ምርመራ ላይ ያረጋሉ እስካንቱን ሰክተው ምናምን ያዩታል አካላይ ኢንጂኑ ላይ የሚነበበው ከኢንጂኑ ላይ የሚነበበው ስፕሬሶ 2020 ነው የሚለው ኢማጂን ወጪ ለጠፉት ሊብሬ ላይም እንደዛ ነው ሊብሬ ላይም እንደዛ ነው የሚለው መኪናው ግን ስካንቱሉ ላይ የሚያሳይ እንደዚህ ከአሜሪካ ባስመጣ ስካንቱሉ አገኘው አንዳንድ ስካንቱሉ ስካንቱሉ በጣም የአፕዴት የሆነ ስካንቱል መጠቀም ያስፈልጋል እና ይሄንን አየንና ምን ያክሉ ሰው ተሸው ተገርመህ ነበር በጣም ስለመጣ አዎ በጣም እግዚአብሔርን እና ሰው ለካ በዚህም ደረጃ ይሸወዳል ይሄ ከቴክኖሎጂ ጋር ትንሽ ጋፕ በፈጠርኩ ቁጥር ብዙ ነገር እየተቀየሩ ነው የሚመጡትና ተመልካቾቻችን በዚህ አጋጣሚ ጥንቃቄ እንዲያደርጉ ለማለት አይ እኛ እኮ ከዚህ አይተን ብለናል ሁለት ተገልብጦ መኪና ተገልብጦ ከኋላ ዳሜጅ ሆናል አይደል ያን እኛ ስንገዛ ደግሞ የገጠመን ከፊቱ ደና ፓርት ደናናል ሌላው ደግሞ ፊቱ ዳሜጅ ሆኖ ኋላ ደናናል ሁለት መኪና እኮ ሰፍተው ፕላስ ሊሸጡልን ነበር ለኛ ይሄ የዋላና የፊቱ ተገልብጦ ተሰፍቶ አገር ውስጥ ገብቶ ቀለም ተቀብቶ አምሮ ይሄ ሰውዬ እንግዲህ ወይ ሆነ ግጭት ቢደርስብ ተበትኖ ሁለት ቦታ ይሄዳል አንዱ ደግሞ ማኑዋሉን በጣም ወንጀል ነው አውቶማቲክ አርገውት ነው ፍሬንስቲ ብዙ ሰው እየተገለበጠ የሚሞተው ማለት ነው ስለዚህ ስታስፈትሹ ሁነኛ ሰው ጋር አስፈትሹ በቃ አለበለዚያ በአካባቢያችሁ እኛ አድቫይዝ ማድረግ የፈለገ ለምን 50 ሺህ ብር አታወጥም የሚሊየን ብር መኪና ገዝተው ክብራንና ክብራት የኢት አውቶሞቲቭ ፕሮግራም ተከታታዮቻችን ለጥያቄው ምላሽ የተሰኘው ፕሮግራማችን እንደቀጠለ ነው። ከዛ በፊት ግን የአጋሮቻችን መልእክት ወደ እናንተ ላድርስ። ከአጋሮቻችን የመጀመሪያው አዋሽ ባንክ ነው። አዋሽ ባንክ ባዘጋጀው የኢንቨስትመንት ሶሉሽን አካውንት ተጠቃሚ በመሆን የወደፊት እቅዶን ከግብ ያድርሱ። ለበለጠ መረጃ አቅራቢው የሚገኘውን የአዋሽ ባንክ ቅርንጫፍ ያገኙ ወይም የደንበኛ አገልግሎት ቁጥር 8980 ላይ ይደውሉ። አዋሽ ባንክ የኢት አውቶሞቲቭ አጋር ስለሆነ ከልብ እናመሰግናለን። ሌላኛው አጋራችን አባ ኤሲዲ ቀለም ነው። አባ ኤሲዲ ቀለም ሊታጠብ የሚችል ውብና ማራኪ የሆኑ የቤት የመኪና የእንጨት ቀለሞች አሏቸው። ስለ አባ ኤሲዲ ቀለም የበለጠ መረጃ ማግኘት ከፈለጋችሁ ከስር በስክሪኑ ላይ በመታገኙት የቴሌግራም ቻናላቸው በመቀላቀል ማግኘት ትችላላችሁ። የአጋሮቻችን መልእክት ተከታትለን ወደ ኢት አውቶሞቲቭ ለጥያቄው ምላሽ ወደ ተሰኘው ፕሮግራማችን እንሻገራለን። መልካም ቆይታ።
ዛሬ ላይ የምንሰራውን ስራ ትልቅ ደረጃ ላይ ለማድረስ ሂደቱን ልናምንበት ይገባል። የምናምነው ሂደት ውጤት ሲኖረው ከትክክለኛ የስኬት ጎዳና ያደርሰናል። ጎዳናችን በጥረት ሲታገዝ ጉዟችን ደና መንገዱን ቀና ይሆናል። ዛሬ ቀና የሆነ መንገድ ለነገ ይተርፋል። አዋሽ ባንክ ባመቻቸው የኢንቨስትመንት ቁጠባ ሂሳብ የስኬት ጎዳናችን ፈጣን ይሆናል። ዛሬ ላይ በመቆጠብ ምቹና አዋጭ የብድር አገልግሎት ያገኙ። ጀማሪና አነስተኛ የሥራ ዘርፎችን በማበረታታት ወደ ትልቅ ኢንዱስትሪ ለመቀየር አዋሽ ባንክ በርካታ የቁጠባና ብድር መንገዶችን አመቻችቷል። ለስኬት የሚያቀርበውን የአዋሽ ኢንቨስትመንት ቁጠባ ሂሳብን በመጠቀም ህልሞን ትልቅ ያድርጉ። አዋሽ ባንክ። እርጥበት የቤቶን ወይም የቢሮን ግድግዳ ያበላሸ ተቸግሯል? አባይ ኤስዲ ቀለምን ይጠቀሙ። አስቸጋሪ የአየር ሁኔታ መቋቋም የሚችል በፍጥነት የመድረቅ ባህሪ ያለው ኬሚካሎችን መቋቋም የሚችል ለኮንክሪትና ለግንባታ ወለሎች በጣም ጥሩ ማጣበቂያ ትንንሽ ክፍተቶችን ዘልቆ ይሞላል። የኮንክሪት አቧራን ያስወግዳል። አባይ ኤስዲ ቀለምን ይጠቀሙ። ሊታጠብ የሚችል መርዛማ ያልሆነ ዝቅተኛ ሽታ ውሃን መቋቋም የሚችል ማራኪ ሻካራ እይታና ረጅም እድሜ ባለው በአባይ ኤስዲ ቀለም ይጠቀሙ። የቤቶን ወይም የቢሮ ውጫዊ ስታይ ውበቶች ለአመታት ያለንከን ያሳምሩ። ለውስጥና ለውጭ ግድግዳ የእንጨት፣ የኢፖክሲ፣ የመኪና ቀለምና ውሃ እንዳይዘልቅ የሚከላከል ኬሚካል። የአባይ ኤስዲ ቀለም አምራጅ ጀላራም ኤስዲ ማንፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር አድራሻ ጎፋ ገብርኤል ወረድ ብሎ ቤተፋግ የቤተክርስቲያን ጀርባ ወይም ከጎተራ ወደ ሳሪስ ወረድ ብሎ ሙለጌ ህንጻ ስር ያገኙናል። ስልክ 0946444444። ጥሩ እንግዲህ ቀጣይ ጥያቄያችን ደግሞ ኤግዞስት ማኒፎልድ ላይ ያልተለመደ ድምጽ ይስማል የምን ችግር ነው? ዮሴፍ ነኝ ከሉማሚ። እንግዲህ ጭስማውጫ ላይ ኤግዞስት ማኒፎልድ ማለት ተመልካቾቻችን እንዲያውቁት ጭስማውጫ ብለን ምን ነው እኛ ይሄ ኤግዞስት ማኒፎልድ ጭስማውጫ ጋር ያልተለመደ ድምጽ ምን ሰማበት ሁኔታ ይፈጠራል? አንደኛ ምናልባት ከጋስኬት ብንጀምር እንኳን ጋስኬት ክራክስ ያደርግ የኤግዞስት ማኒፎልድ ሺት ሜታል አይነት ጋስኬት አለውና እሱ ጋር ያለውን ሁኔታ በደንብ ቢታይ። ሁለተኛ ነገር ምናልባትም ኢንኬዝ ቶርክ ሳይደረግ ሲቀር አሁንም ኤግዞስት ማኒፎልዱ ጋር በትክክል ሳይታሰር ሊኬጅ ሳውንድ ሊኬጅ ካለው ማይሆን ድምጽ ይመጣል። ሶስተኛው ነገር ኤግዞስት ማኒፎልዱ ሲቀደድ ሲጨማተር ምናልባትም እዛው እንትን ምንድነው እሱ ሳውንድ ዳምፐሩ ጋር ማፍለር ጋር ያለ ችግር ምናምን ሲቀደድ እንደዚህ ይሄ ልክ ያልሆነ ድምጽ ያመጣል። እና በደንብ አድርጎ የተጨማተረ ፓርት ካለው ማፍለሩ አካባቢ አንዳንድ ጊዜ ደግሞ በካርበን ዲፖዚት ይሄ በጪሲ ሙላና ድምጽ የማፈን ነገር ለየት የማለ ድምጽ የማምጣት እንግዲህ ይሄ ነገር ከድምጹ መረበሽ ብቻ ሳይሆን ወይም መቀየር ብቻ ሳይሆን ጉልበቱን ላሚቀንስበት ሁኔታ ስላለ ጉልበት ሲቀንስ ደግሞ ቤንዚን ይበላል። በኦቬስ ምንም ትርጉም የለውም። አዎ ኤክሰሲቭ ፊውል ኮንሳምፕሽን ይፈጠራል ከልክ በላይ ነዳጅ መብላት። አንተ ለጥገና ላለማውጣት ብለህ ግን በየቀኑ የምታወጣው ኮስት በተለይ ታክሲዎች እዚህ ላይ በጣም መጠንቀቅ አለባቸው። የየቀኑን ስለሆነ የሚሰሩት ጭስማውጫ ድምጽ ያለው ተቀዶ አሁን እንዳልከው ከተፈነ በቀጥታ ወደ ባለሙያው ጋር ነው የሚያደርባቸው። በቀን ውስጥ ለምሳሌ የ200 የ300 ብር ልዩነት ቤንዚን ይበላባቸው ከሆነ ታክሲ እንግዲህ ዙሩ ምልልሱ አሁን ተወዷል። እንግዲህ በጣም ወጪውን ከዛ በላይ ነው። ከዚህ ሁሉ ነገር ግን እንዳልከው ባጭሩ አሰርቶ ለቴክኒሻን አሳይቶ አግባብ የሆነ ነገር አድርጎ መኪናው ማስተካከል ይችላልበታል። ዩቲዩብ ቻናላችን ላይ ባባስ ቪዲዮ ዘሪሁን ነኝ ሰላም ብያለሁ። ኮስተር ነች እግሩ ትንሽ ሲነዳ ይሞቃል። ካሊፐሩ ተደጋጋሚ ፈትሽዋለሁ ለውጥ የለም ይላል። ፍሪናታ ብሎ በተለምዶ የሚጠሩት ያሞቃል። አንዳንድ ጊዜ ሬጅስትሮ ቼክ ማድረግ ነው። አጀስትመንት አለ። አጀስትመንት ጋር ያለውን ነገር በደንብ ጠንከር አድርጎ ማየት ነው። እግር ስር አንዳንድ ጊዜ ይሄ ነው። ሁለተኛ ነገር ደግሞ ምናልባት ሹን ሲጠቀሙ አንዳንድ ጊዜ ቲክነሱ ኦቨርሳይዝ ይሆንና
ኢቨን አንዳንዴ እንደውም ታምቡር ድረም ለማውጣቱ ላይ የምትቸገርበት ሁኔታ ይፈጠራል። ፍሪናታ ያደርጋል በራሱ። ከዛ በኋላ አላስፈላጊ ሙቀት ሲፈጠር ተመለከተዋል፣ ሽታ ሳይመጣታ ይዋል። ይሄ ሁሉ ነገር የሚሆነው ብሬክ ላይ እንግዲህ ከአጀስትመንት ችግር የሚመጣ ነው አንደኛው። ሁለተኛ ነገር ደግሞ አግባብ ያልሆነ በልቶት እስኪያልቅ ድረስ ወይንም ደግሞ ሹው ተበልቶ እስኪያልቅ ወደ ኖርማሉ እስኪመጣ ድረስ ሸራው ይህን አይነት ነገር ያመጣል፣ ያሞቃል። ልክ ግን ከሆነ ጊዜ በኋላ እየተበላ ተበልቶ እስኪያልቅ ግን አንተ የምታወጣው ፊውል ኮንሳምፕሽን ቀላል የሚባል ነገር አይደለም። እና እንደዚህ እያሙቅብህ በዚህ ደረጃ የምትነዳውም ከሆነ ልክ አይደለም። አንደኛ የመጀመሪያው አጀስትመንት ቼክ ቢያደርጉ፣ ሬጅስትሮ ቼክ ቢያደርጉ ጥሩ ነው። ሁለተኛ ነገር ደግሞ ሲገጠምለት በራሱ ትክክለኛው የራሱ ሸራ ሳይዝ ነው የተገጠመለት ወሳኝነት አለው። ምክንያቱም ቲክነሱ ቫሪ ያደርጋል፣ ሂዶ ቀጥታ ከድረም ጋር የሚገናኝበት ሁኔታ ስለሚፈጠር ፍሬናታ የማድረግ ወይም ሙቀት የማምጣት ሁኔታ ስላለ አጀስትመንት ላይ ቢያዩ በጣም ጥሩ ነው። ጤና ስጥልኝ። ኢትዮ አውቶሞቲቭ ስሜ ሰኢድ ሲሆን መኪና የማርቼዲስ ሞዴል 2638 ነው። ምርቱ ደግሞ በ1995 ነው። ሞተሩ 8 ፒስተን ቪ ሼፕ ነው። የዚህ መኪና ችግር ጉልበት የለውም፣ ጭስ ብቻ እየሆነ አስቸገረኝ። ነዳጅ በጣም ይበላል። እኛ ቶሪ ኑዝል ቁጥር 1191 ነው። መፍትሄ ምን ሊሆን ይችላል? ሌላኛው ጥያቄ ይሄ መኪና በሊትር ምን ያህል ይሄዳል? የችግሩ መፍትሄ ወይም ችግሩን ሊፈታ የሚችለው መካኒክ ብታገናኙኝ ደስ ይለኛል፣ አመሰግናለሁ ብለዋል። መካኒክ ለማገናኘት እንግዲህ በ0966 21 64 64 ላይ ቴክስት ያርጉ፣ አካባቢያቸውን ጠቅሰው። እኛ ጋር የሚርቃቸው ከሆነ ስራም ትንሽ ስለሚበዛ ያሉበት ባሉበት አካባቢ መካኒኮች ከእኛ ጋር የሚሰሩ ስላሉ እንጠቁማቸዋለን። እንግዲህ እንደ ቦታው ማለት ነው። ቅድም ጠቃቅሰናል የተለያዩ ሰዎችን በጣም ቶሎ ሊያስተናግዷቸው የሚችሉ እኛ የምናምንባቸውን ሰዎች እንጠቁማለን። እስኪ እዚህ ስክሪኑ ላይ በሚታየው ስልክ ስልካቸው መጻፍ ነው። ሌላ ግን ለጥያቄያቸው መልስ እሳቸው ያነሱት አሁን እንግዲህ ብዙ ነገር ነው። ነዳጅ ይበላል፣ ያጨሳል ምናምን። ኦፍኮርስ ነዳጅ መብላቱ ማጨሱ በራሱ የነዳጅ መብላት ምልክት እንዳለ በደንብ ያስታውቃል። ግን ምን አይነት ጭስ ነው የሚያጨሰው የሚለውን ነገር በደንብ ግልጽ አድርገው ቢልክሉን። ምክንያቱም ሶስት የተለያዩ አይነት ጭሶች ከመኪና ኤክስፔክት እናደርጋለን። እነዛ ሶስቱም ጭሶች የሚነግሩን ነገር አለ። ሰማያዊ ሲያጨስ፣ ጥቁር ሲያጨስ እና ነጭ ሲያጨስ እያንዳንዱ ነገር የሚነግረን ነገር አለ። ነጭ ሲያጭስ ለምሳሌ ጋስኬት አካባቢ ሲሊንደር ሄድ ጋስኬት ወደ ኮምፖስቲን ቻምበር ውስጥ ውሃ የሚገባበት ሁኔታ ሊፈጠር ይችላል። አንድ ሁለተኛ ደግሞ የኤር ፊውል ሬሾ ሚክስቸር ያለመመጣጠን፣ ያ ማለት ምን ማለት ነው? የአየሩ መጠን በዝቶ የነዳጁ መጠን ሲያንስ እንደዚህ አይነት ነገሮች፣ የጋላሪ መሰንጠቅ ዋተር ፓምፕ አካባቢ ጋር እንደዚሁ ጋስኬት ምናምን ነገር ክራክ ማድረግ፣ እነዚህ ሁሉ ችግሮች ምንድን ናቸው? ወደ ነጭ ጭስ ምናምን ነገር ከኋላ እንድታይ የሚያደርጉ ነው። ይሄ ደግሞ ዳሉት ያደርገዋል። ኮምፖስሽን ቻምበር ውስጥ የገባውን ኤርፊል ሜክስቸር የመኪናው ጉልበት ይቀንሳል፣ ነዳጅም ኤክሰስ እየበላብ ይመጣል። እና በዚህም መልኩ እነዚሁ ተመሳሳይ ሁለት ጭሶች አሉና የጭሱን አይነት ቢነግሩን ሞር ደግሞ ዲፕ የሆነ ነገር ማውራት እንችል ነበረ። ነገር ግን ሞር ደግሞ ቴሌግራም ላይ ለሚልኩልን ሰዎች እዛው እየመለስን ነው። ቴሌግራም ላይ ጥያቄው ተሟልቶ በምስል በቪዲዮ አስደግፈው ለሚልኩልን ሰዎች እዛው ላይ መልስም አገልግሎትም አያስቸኩሉን። ልክ በሚመቸን ሰዓት አገልግሎት እየሰጠን ነው፣ በትርፍ ጊዜያችን እያነሳን ማለት ነው። ምናልባት ሜካኒካል ፓርቱ ላይ በደንብ ኮምፖዚሽን ቻምበር፣ ፒስተን ሪንግ አካባቢ በደንብ ቢታይ፣ ኢንጂን ኦቨሮል ቢደረግ ድጋሚ በደንብ ቢያሳዩት፣ ቦር ዲያሜትር በትክክል ቼክ ቢደረግ ኦቨሮል ሲደረግ። ምክንያቱም የኮምፕሬሽን ሊኬጅ ካለበት የጉልበት ማነስ ይመጣል፣ ከዛ ኤክሰሲቭ ፊውል ኮንሳምፕሽን ይመጣል። እና አንዳንድ ጊዜ እንደዚህ የምናያቸው እንደ ቀላል የምናያቸው ችግሮች ሞተርም ሊያስበትኑን ስለሚችሉ ኦፍኮርስ አሁን እሳቸው የነገሩንም ነገር ድጋሚ ሞተር በደንብ እንዲታይ የሚያስገድድም ነው እና ስምንት ፒስተን ስለሆነ በጣም ኤክስፔክት የሚደረገው ሁኔታ የምናደርገው ነገር አለ። በጣም የሚሰነጥቅ ቪኤት ነው፣ በዛ ላይ ጉልበት ያለው ምናምን ነገር ጥሩ ሰው ኤክስፔክት የሚያደርገው እንደዛም ነው። ኖ መኪናውም እንደዛ ነው። ነገር ግን እነዚህ መኪኖች አይ ቲንክ ካልተሳሳትኩኝ በሌትር 1314 አካባቢ መሄድ የሚችሉ ነበሩ ሲሰሩ አካባቢ እንደ እንበልና ከቆይታ 1995 አካባቢ ነው አሁን ባለበት ኮንዲሽን ቀስ እያለ አሁን 98 ሊሄዱ ላይ የሚችልበት ሁኔታ ይፈጠራል። ምክንያቱም መኪና እየቆየ ሲመጣ ቀድሞ የነበረውን የፐርፎርማንስ ወይም ፊውል ኢኮኖሚ አብረዋት አይኖረውም እና ከዛ አንግል ቢመለከቱት ድጋሚ በደንብ አድርገው ኢንጂን ኦቨሮል ቢደረግ በትክክል ቢሰራላቸው መልካም ነው። ሌላው ደግሞ እኔ በጋራጅ በጣም ክልሎች ላይ ሲቸገሩ ያለው
አዲስ አበባ ላይ ደግሞ በጣም ብዙ ባለሙያ አለ። የመኪናውን ያህል በርግጥ የመኪናው ቁጥር በመላ ኢትዮጵያ ካለው ከግማሽ በላይ እዚህ ነው ያለው። ሆኖም ግን ክልል ላይ ሄደው ደግሞ ቢሰሩ አለ ተወዳዳሪ በጣም ብዙ ስራ መስራት ይችላሉ። በተለይ አሁን አይተዋልኛ እዚህ ዳያግኖስ ስልጠናው ላይ ከደሴ መጣ ልጅ አለ፣ ከአዳማ አሉ፣ እና እንደዚህ ከመቀሌ መጣሉና ምን ያህል እዛ ሙያው እንደሚፈልግ ነው የሚያሳየውና ስለዚህ ሙያው ላይ ስልጠናውን ወስደው በየክልል ላይ ሄደው የተለያዩ ስልጠናዎች ቆሉ እንትንም አለ ምንድነው ትምህርትም አለ ሌቭል 4 ድረስ አለ። አሁን እናንተ ንፋስል ፖሊቴክኒክ እና ተግባር ሊሰጣሉ እዛ የሰለጠኑ ልጆች የተመረቁ ልጆች አዲስ አበባ ላይ ብቻ ባይሻሙ ቤተሰቦቻቸው ባለበት ክልል አካባቢ ሄደው የተወሰነ ጊዜ ነው ተጀመረ። ከዛ ስምህ እየጨመረና ለሊት በባትሪ ተፈልገህ ነው የምትሰራውና ስልጠናውን ወስደው የባለሙያ ጥረት አለ የውቀት ጥረት አለና እንደዛ ቢያደርጉ ነው ምንለው። እንግዲህ ሌላ አለ ማብራሪ ጉዳይ አይቲንክ ማብራሪ ጉዳይ እንደቀደሙ አይታይ የቀደሙ አው በጣም ምክንያቱም የልጁን ኮንፊደንስ ሳይዩስ መለከተው በቃ እንሱ ብቻ አይደለም እኔ ምክንያቱም እንደውም ካልተሳሳትኩኝ መኪናውን በወቅቱ ሲገዛ ስፕሬሱ ስንት መሰለ 780 አካባቢ ነበረች ያን ጊዜ ማለት ነው። አይቲንክ ወደ 1.5 ምናምን ገብቷል ይመስለኛል አሁን እና 780 የዛሬ 2 አመት አካባቢ ሲገዛ አብሬው ነበርኩኝና አሁን ያን መኪና በዛው አለ ማግኔት ትንሽ የሚደንቅ ነገር ነው። ለካ ያስፈልጋል መኪና ሲገዙ በተደጋጋሚ ምን ነው ተመልካቾቻችን የኢትዮ አውቶሞቲቭ ፕሮግራሞች ይቀጥላሉ። ከኛ ጋር አስነነባራችሁ ጥያቄዎቻችሁን አሁንም በ0966 216464 በማንኛውም ሰዓት በተለይ ቴሌግራም ላይ በቪዲዮ ደጎን ቀርጻችሁ ጥያቄያችሁን እየጠየቃችሁ ከሌከሌ ይባላል ከዚህ ቦታ ነው መኪናዬ እንደምታዩት V8 ነው ወይ ደግሞ DX ነው ቮልስቫገን ነው እንዲህ ችግር አለው መካኒክ ጋር ሄጄ እንደዚህ ተብያለሁ ብላችሁ ክሊር ካረጋችሁ እዛው ላይ ክሊር ለሆነ ሰዎች እንመለሳለን። ጥያቄያችሁ ያልተሟላ ካልሆነ ብዙ ጥያቄ ስለሚመጣ ለተሟላው ነው ቀድሚያ የሚሰጠውና ጥያቄያችሁን አሟልታችሁ ከውጭም ያላችሁ ከዩቲዩብ ላይ የምትያያችሁ የምትመልሱ እዛ ላይ ነው። አብዛኞቹን ጥያቄዎች ደግሞ ኢትዮ አውቶሞቲቭ ቲቪ ሾው ሚል ዩቲዩብ ቻናላችን ላይ ገብታችሁ ቼክ ብታረጉ እዛ ላይ በብዛት ጥያቄዎች በርዕስ በርዕሳቸው። ሌላውም እንግዲህ የምናረገው መኪና በጣም እየተሰረቀ ነው በብዛት የተያዘም ነው በጣም ክልል ላይ GPS ስፒድ ሊሚተር አስገጥሙ። እንግዲህ አሁን ወሬ የሰማን ነው እንደገና አዲስ አበባ መስተዳድር እንደገና እንግዲህ GPS በግዳጅ ላይ አረጋግነዋል። ግዳጅ ውስጥ ሳንገባ ግን የሚሊየን መኪና ገስተን ያጣን ስለሆነ ብዙ ሰዎች ምናቃቸው ምን ደውሉ በፍርድ ቤት የተያዘ ጉዳይ ስለሆነ አንዳንድ ለዘም ምንለውና ሲኖትራክ እንደው ስፒድ ሊሚተር ግጣሙ GPS 5000 ብር 10000 ብር እንደውም በደንብ ያመቻሉና ሲኖትራክ ዛሬ ጭራሽ አይ ቲንክ ሶሻል ሚዲያ ላይ ብዙ ነው የሚሰራው ሲኖትራክ ምንም እየተጫም ነው ሲኖትራኩን ዛሬ ተገኘ ምናምን ብሎ ሲገርሙኝ ሲኖትራክም ለካ ይሰራል። ባለፈው ምን ካዳማ ደውለውልኝ ማቃቸው ሰዎች ሁለት አይሱዙ እጃቸው ወደ ኋላ አስረው የሚሊተሪ ልብስ ለብሰው ሁለት አይሱዙ ሰርቀዋቸው ፌስቡክ ላይ ለጥፈው ምን ብለ ተራሩጣው በኋላ እኔም እዚ ጥያቄ እየጠየቅኩላቸው እና በስንተኛው ቀን ስደውላቸው አዲስ አበባ ላይ ተይዘው ሁለቱም አይሱዞች ባለቤቶቹ መኪናውን አልተረከቡም ይጃው ግዚብት ምናምን ተብሎ ወደ አዳማ ተመልሶ አዲስ አበባ ላይ ተይዞ ወደ አዳማ እንደተመለሰ። ስለዚህ አድማጭ ተመልካቾቻችን ጥንቃቄ ያድርጉ አይልያችሁ መኪና ስፒድ ሊሚተር ግጠሙ ስልጣና ወሰዱ። የኛ ጥያቄ ነው መኪና ስትገዙ አስፈትሹ ነው። ወደ ቀጣይ ኢትዮጵያ አውቶሞቲቭ ፕሮግራሞች ይቀጥላሉ። ከኛ ጋር ስለነበራችሁ ግን እናመሰግናለን።
ክብራንና ክብራት ተመልካቾቻችን የኢቶ አውቶሞቲቭ ፕሮግራሞች እንደቀጠሉ ናቸው። ይህንን ፕሮግራም ወደ እናንተ እንድናደርስ አጋር የሆኑን አባ ኤሲዲ ቀለምና አዋሽ ባንክ ናቸው። አዋሽ ባንክ ባዘጋጀው የኢንቨስትመንት ሶሉሽን አካውንት ተጠቃሚ በመሆን የወደፊት እቅዶን ከግብ ያድርሱ። ለበለጠ መረጃ አቅራቢያ የሚገኘውን የአዋሽ ባንክ ቅርንጫፍ ያገኙ ወይም የደንበኛ አገልግሎት ቁጥር 8980 ላይ ይደውሉ። ሌላኛው አጋራችን አባ ኤሲዲ ቀለም ነው። አባ ኤሲዲ ቀለም ውብና ማራኪ የሆኑ ከተለያዩ የአየር ጸባዮች ጋር የሚሄዱ ቀለሞችን በማቅረብ ላይ ይገኛሉ። ከሚያቀርቧቸው ምርቶች መካከል የቤት፣ የመኪና፣ የእንጨት፣ የወለል ኢፖክሲ ቀለሞችም አሏቸው። ስለ አባ ኤሲዲ ቀለም የበለጠ መረጃ ማግኘት ከፈለጋችሁ አባ ኤሲዲ ፔይንትስ በማለት የቴሌግራም ቻናላቸውን በመቀላቀል ማግኘት ትችላላችሁ። አጋሮቻችን ከልብ እናመሰግናለን። በማስከተል ወደ እናንተ የምናደርሰው የኢትዮ አውቶሞቲቭን የመዝናኛ ፕሮግራም ይሆናል። መልካም በዓለም ላይ በርካታ ሰዎች መኪና እንዲኖራቸው ይመኛሉ። ምኞታቸውን ከሚያሳኩት ይልቅ ያልተሳካላቸው እጅግ በብዙ ሺህ ጥፎች ይበልጣሉ። በዚች ባልተመጣጠነች ዓለም ላይ ለእግራቸው ቅያሪ ጫማ የሌላቸው ሰዎች እንዳሉ ሁሉ የተለያዩ ባለሀብቶች ደግሞ ከቀን ወደ ቀን መኪኖችን በመቀየርና በርካታ መኪኖችን በመግዛት ይዝናናሉ። በዛሬው የኢትዮ አውቶሞቲቭ የመዝናኛ ፕሮግራማችን 286 ተሽከርካሪዎችን ገዝቶ በቤቱ ስላስቀመጠው አሜሪካዊው ታዋቂ የቴሌቪዥን ፕሮግራም አዘጋጅ ጄይ ሌኖ እናስቃኛችኋለን። አብራችሁን ቆዩ። ጄይ ሌኖ መኪናን አብዝቶ በመውደዱ 286 ተሽከርካሪዎችን ገዝቶ በማከማቸት ተጨማሪ ዝናን አትርፏል። ከ286 ተሽከርካሪዎች 169 መኪኖች ሲሆኑ የተቀሩት 117ቶቹ ደግሞ ሞተር ሳይክሎች ናቸው። ጄይ ሌኖ ከነዚህ የግል ተሽከርካሪዎች ውስጥ በፈለገው ሰዓት ከቤቱ መውጣት ሲፈልግ ከ286ቱ ውስጥ አማርጦ በአንዱ መውጣት ይችላል። Okay, that's impressive. በግሉ 450 ሚሊዮን ዶላር በካዝናው ያለው ሊኖ ገንዘቡን በመኪና ላይ በመዋሉ ምክንያት የሱን የመኪናዎች ስብስብ ለማየት እጅግ በርካታ ሰዎች ወደ እርሱ የመኪና ማቆያ ይጓዛሉ። ሊኖ እጅግ ቅንጡ መኪኖችን ከመግዛቱ ባለፈ ቀልቡ ያረፈባቸው የቆዩ ታሪካዊ መኪኖችን የተጠየቀውን ዋጋ በመስጠት ይገዛል። የጄይ ሌኖ መኪኖችን መዘርዘር ቢከብድም ለዛሬ አስገራሚ ከሆኑት መኪኖች መካከል የኢትዮ አውቶሞቲቭ ምርጥ 5 የሆኑትን እንመልከት። አሜሪካዊው ታዋቂ የቴሌቪዥን ፕሮግራም አዘጋጅ ጄይ ሌኖ በ185000 የአሜሪካ ዶላር በማውጣት የግሉ ያደረጋት ይህች መኪና 75 ማይል ፐር ሃወር ትሄዳለች። በአሜሪካ እንዲሁም በዓለማችን እጅግ ተወዳጅ ከሆኑ መኪኖች መካከል የፎርድ ጂቲ መኪናዎች ተጠቃሽ ናቸው። ሊኖ ፎርድ ጂቲን በ453000 የአሜሪካ ዶላር አውጥቶ የገዛት ሲሆን መኪናዋም በሰዓት 216 ማይል ትሄዳለች።
ጄይ ሊኖ በ1.15 ሚሊዮን የአሜሪካ ዶላር በመውጣት የገዛው እጅግ ፈጣን በመባል የሚታወቀው የ2014 መክሌራን P1 የተሰኘው መኪና ከ286ቱ ተሽከርካሪዎች ውስጥ አንዱን በመሆን ተመዝግቧል። አይነታቸው ለየት ካሉ መኪኖች መካከል አንዱ የሆነው 1955 Mercedes 300 SL 1.8 ሚሊዮን ዶላር ከሊኖ ካዝናስ መዝዞ ነው የሊኖ መኪና መሆን የቻለው። ካሊኖ 286 ተሽከርካሪዎች ውስጥ እጅግ ውድ ከሚባሉት አንዱ የሆነው 1994 መክሌሪያን F1 የተሰኘው መኪና 12 ሚሊዮን የአሜሪካ ዶላር አውጥቶበታል። ውድ የኢትዮ አውቶሞቲቭ ተከታታዮች በዛሬው የመዝናኛ ፕሮግራማችን ስለ ጄይ ሊኖ የመኪኖች ስብስብ አስቃኝተናችኋል። ሳምንት በሌላ ፕሮግራም እስከምንገናኝ ቸርን ሰንበት። የተከበራችሁና የተወደዳችሁ ተመልካቾቻችን የዛሬው የኢትዮ አውቶሞቲቭ ፕሮግራማችን የተከታተላችሁትን ይመስል ነበር። በፕሮግራማችን ላይ ያላችሁን ማንኛውም ሐሳብ፣ አስተያየት፣ ጥያቄ ከስር በስክሪኑ ላይ በሚታዩት ስልክ ቁጥር ላይ አድርሱን። በቀጣይ ሳምንት በአዲስ ፕሮግራም እስከምንገናኝ ድረስ የዛሬውን ፕሮግራም በመምራት አብሬያችሁ የነበርኩት ቤተልሔም አሰግድ ነኝ። መልካም ሳምንት ይሁንላችሁ።